አንቺ የምትሰጪው የማከራ አገልግሎት በአመጋገብ ዙሪያ እንደው ኢትዮጵያ ውስጥ በሰፊው ቢኖር በማህበረሰቡ ላይ ምን ያህል ተጽዕኖ ማሳደር ይችላል? በጣም ትልቅ ተጽዕኖ ማሳደር ይችላል። አሁን እንዳልኩት አውሮፓና አሜሪካ ውስጥ ዳይቴሽን በየሆስፒታሉ አለ። አንድ ብቻ ደግሞ አይደለም ብዙ ዳይቴሽኖች ነው የሚኖሩትና አሁን እንዳልኩት እነዚህ ይሄ የረጅም ጊዜ እንግዲህ ክሮኒክ የሚባሉ በአማርኛ እንትመስላ ረጅም ጊዜ እንደዚሁ የሚያጠቁ ሰዎችን የሚያጠቁ ህመሞች እንደ ስኳር፣ ልብ ህመም፣ ኩላሊት ህመም የመሳሰሉት ሁሉ ጊዜ የስነ ምግብ ድጋፍ ሁሉ ጊዜ ያስፈልጋቸዋል። አንዴ አይደለም ያስፈልጋቸውና በየአመቱ እንደዚህ ይሄ ሆስፒታል ይሄዱ በዛ መልኩ ይደገፋሉ። እዚህ ሀገር ይሄ ህመም በቀላል ቁጥር አይደለም ያለው፣ በጣም በሰፊ መልኩ ነው ያለው። ህክምናው የስኳር ህመም ለምሳሌ ሁለት አይነት ስኳር ህመም አለ። አንደኛውም ህክምና መርፌ የሚወጉት ሰዎች፣ ኢንሱሊን የሚወስዱት ሰዎች የምግብ ድጋፉ ያስፈልጋቸዋል። እንደው ያስፈልጋቸዋል ልክ እንደ ህክምናው ያህል የምግብ ድጋፍ ያስፈልጋቸዋል። ግን ይሄ ድጋፍ የለምና በጣም ትልቅ ለውጥ ያመጣል ህመማቸው በምን መልኩ ምክንያቱም ወደፊት ወደ ከፋ ደረጃ እንዳያደርሳቸው ይረዳል በስነ ምግብ መከታተሉ እና ብዙ በጣም ትልቅ ለውጥ ነው የሚያመጣው። ብዙ ህይወትን ያድናል፣ ምንም ጥርጥር የለኝም። በዛ መልኩ የልብ ህመምተኞችን ለምሳሌ እንደዚሁ ሳያውቁ ባለማወቅ በጣም የከፋ ቦታ እንዳይደርሱ፣ የኩላሊት ህመምተኞችም እንደዚሁ ቶሎ በፈጠነ ሁኔታ የኩላሊት ስራውን እንዳያቆም በዚህ መልኩ በጣም ይረዳቸዋል እና በጣም ያስፈልገናል ከመድኃኒቱ ይልቅ እንደውም እሱ ሳያስፈልገን አይቀርም ባይ ነኝ። ግን ኢትዮጵያ ውስጥ በሰፊው ቢለመድ ማህበረሰቡ ምን ያህል ተጽዕኖ ማምጣት ይችላል ብለህ ታስባለህ? ትልቅ አስተዋጽኦ ይኖሯል። ሰዎች ክብደታቸውን ለመቀነስ እና አሁን ከተጠቀስኳቸው ህመሞች ጋር ሲኖሩ ምን መመገብ እንዳለባቸው ያላቸውን ጥያቄ የሚፈታላቸው ማግኘታቸው በጣም ጥሩ ነገር ነው። የሚበሉት ምግብ ጤነኛ ሆኖ ፕላስ ደግሞ በጣም ሳይቸገሩ ጤንነታቸውን በምግብ በኩል ምግብ ሲስተካከል ከመድኃኒቶቹ የበለጠ ጥቅም ይኖረዋል። ፕላስ እንትንም ነው ርካሽም ነው ከመድኃኒት ይልቅ። ስለዚህ ይህንን ማግኘታቸው በጣም ጥሩ ነው ብዬ አምናለሁ። የስኳር ህመም ያለባቸው ሰዎች፣ የደም ግፊት ያለባቸው ሰዎች፣ የልብ ህመም ያለባቸው ሰዎች እና ደግሞ የሰውነታቸው ኮሌስትሮል በትክክል ያልተቆጣጠሩ ሰዎች፣ ከፍ ያለ ኮሌስትሮል ያላቸው ሰዎች ማለት ነው። ዶክተር ዘላለምም ትሬኒንግ ሰጥታንም አይቻታለሁ። ላንድማርክ ሆስፒታል ለሐኪሞች ትሬኒንግ ሰጥታ ነበረ። ጥሩ ትሬነር ነች። ፔሽንቶቹም እንደሚገልጹት ከሆነ በሚችሉት መጠን ማለት ከአቅማቸው ውጭ ባልሆነ መጠን ምግብን እንዴት መጠቀም እንዳለባቸው በደንብ ታስረዳለች። በዚህ በኩል በጣም ጥሩ ሐኪም ነች። አሁን የስኳር በሽታንና ደም ብዛትን ያው በአመጋገብ ትንሽ ትሪት ልናደርግ እንደምንችል እገነዘባለሁ። ግን ከኩላሊት ጋር ማለት እንዴት ነው ሊገናኝ የሚችለው? አሁን ለምሳሌ የኩላሊት መንስኤዎቹ የተለያዩ ናቸው። አንዳንድ ጊዜ ግን የስኳር ህመም የኩላሊት ህመምን ያስከትላል። የደም ብዛት የኩላሊት ህመምን ያስከትላል እና ገና ከመጀመሪያው የስኳር ህመሙ በትክክል መያዙ የደም ብዛቱ በትክክል መቆጣጠሩ ራሱ የኩላሊት ህመም ቶሎ እንዳይጀምር ይረዳል፣ ያዘገየዋል። አንዱም እሱ ነው። ሁለተኛ ነገር ግን የኩላሊት ህመም አንዴ ከጀመራቸው በኋላ መጠንቀቅ ያለባቸው አንዳንድ ምግቦች አሉ። ጉዳት ሰውነታቸው ላይ ሊያደርስ የሚችል እና የማይችሉ ነገሮች አሉ። ከበዛ አንድ ነገር ሰውነታቸው ላይ ጉዳት ሊያደርስ ይችላል። ካነሳቸው ደግሞ የሰውነታቸው ራሱ መጎዳት በምግብ ማነስ ምክንያት እሱ ራሱ ሌላ ጉዳት ሊያስከትል ይችላል እና ሰውነታችን የተያያዘ ነው። አንዱ ከአንዱ የተያያዘ ነው። ምግብ ለሁሉም ነው ደግሞ የሚያገለግለው እና በምግብ ኦልሞስት አብዛኛው ህመም በምግብ መደገፍ ይችላል። ያድናል ማለት ሳይሆን ግን ድጋፍ ያደርጋል። ምናልባት መድኃኒት መቀነስ ይችል ይሆናል። ረጅም ጊዜ ያለ ስቃይ መኖር ይችላል። በዛ መልኩ ነው የሚደገፍ። ከህፃናት ሞት ጋር በተያያዘ
ተጽዕኖ ያደርጋል የምትይው ነገር አለ? አብዛኛውን ጊዜ ህፃናት እንግዲህ አንዳንድ ጊዜ በምግብ ባለመገኘቱ በቂ ምግብ ላያገኙ ይችላሉ። በቂ ምግብ ሰውነታቸው ካላገኘ መከላከል የሚችሉትን የተለያዩ ህዋሳቶችን የተጥማጥ በሽታ እሱን በደንብ መከታተል ስለማይቻል ሊሞቱ የሚችሉት ምናልባት በተቅማጡ በሽታ ሊሆን ይችላል ወይ በሳምባ በሽታ ሊሆን ይችላል። ግን ለዛ ያጋለጣቸው የአመጋገብ ሁኔታ ሊሆን ይችላል እና የአመጋገብ ሁኔታ በተሻለ መልኩ ህመሞችን እንዲከላከሉ የሚረዳቸው ነው። ምግብ ስለበሉ የሚሞቱበት ሁኔታ እንደዚሁ ልክ እንደ ድንገተኛ ብዙም የለም። ግን ምግብ በደንብ ባለመመገባቸው ተመጣጠነ ምግብ ባለመመገባቸው ግን በጣም ለታወቁ ህፃናትን ለሚገሉ በሽታዎች ይጋለጣሉ። ለተቅማጡ፣ ይሄ የሳምባ ህመም እነዚህን የመሳሰሉት ይጋለጣሉ። ያ ለሞት ሊያደርሳቸው ይችላል እና የምግቡ እንትን መከላከያ ነው ማለት ይቻላል። አንቺ እስከምን ድረስ ነው በዳይቲቲክሱ መግባት የምትፈልጊው? እንግዲህ ሪሰርች መስራት ይቻላል። እዚሁ በተለይ በሀገራችን ስለሌለ ዳይቲሽን ምናልባት በዛ መልኩ የሀገራችን ሲያመጋገብ ሁኔታ አሁን አብዛኛው መረጃ የተሰበሰበው ከአውሮፓና ከአሜሪካ ወይ ደግሞ እዛ ከተማሩ ሰዎች ባደረጉት ክትትልና መረጃ ስብስብ ነው። ግን እዚህ ሀገር ደግሞ ያልተጠና ብዙ ነገር አለ እና በዛ መልኩ ደግሞ መስራት ብንችል እዚህ ብዙ አይነት ጥሩ መረጃዎች ሊወጡ ይችላሉ። ከሀገራችንም ለየት ያለ ምግብ ነው የምንበላው ትንሽ እዚህ በዚህ መልኩ እንዴት ይሆናል የሚለውን ደግሞ መረጃ መሰብሰብ እንችላለን። ምናልባት ወደዛ መቅላቱ ይሆናል። እንግዲህ አጠቃላይ እስኪ የኢትዮጵያን የአመጋገብ ስርዓት ላይ በተለይ የእኛ ምግብ ለየት ያለ ነው እንጀራ ምን ትያለሽ አንቺ ከሙያሽ አንጻር? የእኛ ምግብ እንደውም ሳወዳድረው ምናልባት እንግዲህ ኢትዮጵያዊ ስለሆንኩኝ ይሆናል ጥሩ ነው። በተለይ የጾም ምግቡ በጣም ጤነኛ ነው። ሌላም ቦታ ጤነኛ ነው ተብሎ ከሚመከሩ አይነት የምግብ አይነቶች የሚሰለፍ ነው። ምናልባት የአመጋገብ ዘይቤያችን መስተካከል ይኖርበት ይሆናል ትንሽ እንትን አናስታውስም። ይሄ ምግብ ለዚህ ይጠቅመናል፣ ይሄ ምግብ ለዚህ ይጠቅመናል ብለን አይደለም የምንበላው። በዘልማድ ቤት የሚሰራውን ቀለል ያለውን የሚጣፍጠንን ወደዛ ነው የምናተኩረው እንጂ እስቲ ይሄንን ልሞክር፣ ብዙ ደግሞ አዲስ ነገር የመልመድና የመሞከር ብዙም ፍላጎትም ልምድም የለን እና ወደዛ ምናልባት መቀየር ይኖርበት ይሆናል። አንድ አዳዲስ ነገሮች መሞከር ይኖርብን ይሆናል። አሁን ለምሳሌ ወደ ስጋ እናዘነብላለን፣ በጣም ወደ ቅባት በጣም እናዘነብላለን። አትክልቶችም ብዙም አይታዩንም እና ምናልባት ወደዛ መቀየር ይኖርብናል የአመጋገብ ሁኔታችን ብዬ መሞከር፣ አዳዲስ ነገሮችን መሞከር አለብን። በብዛት ኢትዮጵያውያን ወፍራሞች አይደሉም ይባላል፣ እንጀራ ደግሞ ይወፍራል የሚባል ነገርም አለ። እስቲ የትኛው ነው ተጽዕኖ አለው? እንጀራ ክብደታችን ነው ምን በላው መጠን ነው ክብደታችን ላይ ተጽዕኖ ያለው? እንጀራ መሆኑ አይደለም። አሁን ለምሳሌ አንዳንድ ሰው ሲናገርም ፓስታ ይወፍራልም ይላል፣ ዳቦም ይወፍራል ይላል። እንግዲህ ሁሉ ነገር ሊያወፍር ነው ማለት ነው እና መጠኑን መጠንን መብላት ካልቻልን ወይ ደግሞ በዘልማድ ወይ ደግሞ በሌላ የአበላል ባህሪያችን እንዘነጋለን መሰለኝ ስንበላ። አንዳንድ ጊዜ መብላታችንን እንረሳለን። መዝናኛ እናደርገዋለን። ምግብ መዝናኛም ነው መሰባሰቢያም ነው የሁሉም ነገር ማዕከል ሆኗል እና በደንብ ምግቡ ሲገኝ መጠኑን መወሰን ያቅተናል አንዳንድ ጊዜ እና መጠኑን መወሰን ማቃቱ ነው ክብደታችን አስተዋጽኦ የሚኖረው። እንጀራ መሆኑ አይደለም። እንጀራ ጥሩ ምግብ ነው፣ እንደውም አይፈተግ ምን አይደል እንደዚሁ ነው የሚፈጭ አይደል፣ በጣም ጥሩ ምግብ ነው። ግን መጠኑን ካልወሰን ነው ያው አይቀርም፣ መወፈራችን አይቀርም። አመጋገብ የሰውነት ቆዳ ላይስ ከለራችን ላይ አለው ተጽዕኖ? ተጽዕኖ ይኖረዋል። የተመጣጠነ ምግብ አለመመገባችን ተጽዕኖ ይኖረዋል። ምክንያቱም የተመጣጠነ የሚያስፈልገንን ቪታሚኖች አናገኝም፣ ሚነራሎች አናገኝም። በደንብ ውሃ ማንጠጣ ከሆነ ሰውነታችን ደረቅ ሲል እንደዚህ አይነት ተጽዕኖ ሊኖረው ይችላል። አንዳንድ ጊዜ ደግሞ አለርጂ የሚባል ነገር አለ። ሰውነታችን ዝም ብሎ ከምድር ተነስቶ የሚቆጣበት ሁኔታ አለ። እሱም ላይ እንግዲህ ቆዳችን ላይ እንደዚ አይነት ለውጥ ሊያሳይ ይችላል።
ተጽዕኖ አለው። ምክንያቱም ከትንወለድ ጀምሮ በመግብነት አንጻር እናድርገው ስለዚህ ለውጥ ያመጣል ወነታችን ላይ ይሄን ያህል ትልቅ ለውጥ ሚባል ዝም እንደዚህ በቆዳ በተለይ የተመጣጣነ ምግብ ስለሆነ ድረስ ቀጥተኛ እንት ላይ ኖሮ ይችላል ግን የድጋፍ የማሻሻል የመቀነስ እንት ነው ይኖረዋል አንቺ ጋር ከመጡት ክብደት ለመቀነስ ከመጡት ሰዎች መካከል እንደው ቀጭንም ሆነ ሞር ወበታቸው ለመጠበቅ ብለው ለምክር የሚመጡ ሰዎች አሉ አልፋልፍ እንደዛ ያጋጥመኛል ብዙም በጣም ብዙ ክብደት ጨምረው ሳይሆን እንደውም ልጆች ናቸው እንደውም እነሱ ቶሎ ይሰማቸዋል መሰለኝ ልጆች አሁን እንደውም ብዙ ስለሚወራ ስለ ክብደት ስለ ቆንጆ መልበስ እንደዚህ በተለይ በሴቶች ላይ እንደዛ አይነት ነገር ስለአለ ከጓደኞችም ተጽዕኖ ይኖራል መሰለኝ እንደዚሁ ለመክታት ፈልጋለሁ ብሎ አንድ ሁለት እንደዚህ ያጋጥመውኛል እና በተቻለ መጠን ሰው መክታት ስለፈለገ ብቻ እሺ መክታት አለባችሁ ብዬ ወዲያው እንትን ውስጥ አልጋባ ለትም የሰውነታቸው ክብደት የተመጣጠነ ከሆነ ከዛ በታች መክታት እንደውም ሰውነት ጉዳት ነው ሊያደርስም ይችላል ስለዚህ በተቻለ መጠን ወደዛ ምክር ነው ለማራቸው መሞከረው ምን ማለት እንደሆነ ጤነኛ ክብደት ምን ያህል መሆን እንዳለበት ዝቅተኛ ሲሆን ምን አይነት ጉዳት ሊደርስባቸው እንደሚችል በዛ መልኩ ለማክራቸው ሞከራለሁ እና በተቻለ እንዲቀበሉኝ ጥራለሁ ማለት ነው ስለ ራስሽ አመጋገብ ንገሪ ምን ያህል ተጠብቂያለሽ በተቻለ መጠን ሞከራለሁ ለመጠበቅ ቀላል ነው ማለት አይቻለም ሁልጊዜ የምትፈልጊው ነገር ያጋጥምሽም ሁልጊዜ የምትፈልጊው ነገር ተዘጋጅቶ አይኖርም ስንፍና ይኖራል አንዳንድ ጊዜ ድካም ይኖራል ደግሞ አንዳንድ ጊዜ ፈተናም ይኖራል በአጉል ሰዓት አሁን ድርቦች ምናምን እንደዚሁ የጤነኛ አይደለም የምትይው ምግብ ሊያጋጥምሽ ይችላል እና እሱ የማይቀር ነገር ነው በተቻለ መጠን ግን እንዴት ነው መጀመሪያ ላይ በተለይ መቀየር በምታስቢበት ሰዓት ላይ ብዙ ጥረሽ ከሆነ ከዛ ወዲያ ልምድ ይሆናል ስለዚህ የምትፈልጊው ነገር ራሱ ይሄንን ፈልጋለሁ ይሄን አትክልቶች መብላት ፈልጋለሁ ልጅ ከሆነ ወደፊትም እየተዘጋጀሽበት ትገኛለሽ ወይ ደግሞ አትክልት ከሌለ ከፋሽ ሁሉ ይሆናል ለምሳሌ ወጥ ከሌለ እንጀራ እንደማንበላ አትክልት ከሌለ ራሱ አንዳንድ ጊዜ እንዴት ነው የተሟላም አይመስለኝም ይለምዳል እና እንደዛ የሆንኩ ነው ግን ሙሉ ለሙሉ ትክክለኛ ቆንጆ ነገር ነው ሁልጊዜ የሚበላው ማለት አልችልም አንዳንድ ጊዜ ሳታረጋለሁ አይቀርም ጋገብሽ ከማስተካከልሽ በፊት ምንድነው የተለየ ለውጥ ያየሽ ከዛ በኋላ የበለጠ አትክልት በላል አፋጭ ነገር በጣም ቀንሻለሁ በተለይ ለስላሳ እንደዛ ቀንሻለሁ መጠን አስተካክዬ በቃ ተስማምቶኝ ይበላል እሱ መጠን ተስማምቶኝ ይበላል በፊትም ልክ በማስተካከልበት ወቅት መሃል ላይ ይረባል ትንሽ ፈተናው ምዛን ጊዜ ነው የሚያስቸግረው እሱን አስተካክላለሁ እሱ ነው የተቀየረው አብዛኛውን ጊዜ እንግዲህ በተለይ ስኳር መቀነስ በተለይ ምግብ ውስጥ ስኳር መቀነስ ጣፋጭ ነገር መቀነስ እሱ ትንሽ ቀንሻለሁ እስቲ አመጋገብና እድሜ ግንኙነታቸውን ያንን ለማስረጅ አዎ በትክክል አሁን የእኛ አገር አብዛኛውን ጊዜ እንዳልኩሽ ቅድመ በጣም ሲወፈር ቅቤ ጥሩ ነው ይሄ እህል ጥሩ ነው ገብስ ጥሩ ነው ለእንትን እንደዚህ የሚባል ነገር አለ ሁሉም ምግቦች የራሳቸው የሆነ ልዩ ጥቅም አላቸው ለሰውነት ልዩ አስተዋጽኦ አላቸው እነሱ በተመጣጠነ መልክ እስከበላን ድረስ የበለጠ ጤነኛ እንሆናለን የስኳር ህመም ቶሎ አይይዘንም የደም ብዛቱም የምኑም እንደው በዘር እንኳን ቢኖር ይዘገያል በዛ መልኩ እድሜያችንም እንደዚህ ይረዝማል በዛ መልኩ ይረዝማል ስለዚህ የደም ብዛቱም ይዘገያል ጉዳቱም እንደዚህ ዋጎ ይዘገያል ማለት ነው መወፈር ብዙ ጊዜ ከእድሜ ማጠር ጋር ተያያዘ ነው በአብዛኛው መረጃ ስናየው ከእድሜ ወፈር ያለ ሰው እድሜው ትንሽ አጠር ይላል ካልወፈረ ሰው ሲወዳደር እና ያልወፈረ ሰው ስንል ጤነኛ አይነት አለመወፈር ነው እንጂ ክሳት ማለት አይደለም በጣም የበዛ ክሳትም ራሱ ለህመም ይዳርጋል እና የተመጣጠነ ነገር መብላት ትንሽ እድሜያችንን ያራዝመዋል ኑሯችን እንደም የተመቻቸም ያደርጓል ብዙ ህመም ቁርጥማት ምንም ያን ያህል አያጠቃንም ማለት ነው ከልብ ህመም ጋር ከደም ብዛት ጋር በተያያዘ አንዳንድ ሰው ቡና ጥሩ ነው የሚላል መጥፎ ነው የሚላል የተዛባ እንትን ያለውና
እንደው እስቲ ከደም ብዛት ጋር ስፔሲፊካሊ ከደም ብዛት ጋር በተያያዘ ኢትዮጵያን ምን አይነት ነገሮች ነው መተው ያለብን? አዎ ዋናው ነገር እንግዲህ ከደም ብዛት ጋር የሚያያዘው ጨው ነው። ጨው መቀነስ መቻል አለብን። ደግሞ በጣም ይለምዳል ጨው እና ጨው ከሌለው ምግብ ማይመስለኝ የሚል ሰው አለ። እና ጨው ነው ዋናው መቀነስ ያለበት። ምግብ ውስጥ ምን ጨምረው ጨው መቀነስ አለበት። እንትንም የምንመገብም ከሆነ እንደዚሁ ድልህ ምናምን አንዳንድ ጊዜ በርበሬ ውስጥ መግባቱ አይቀርም ጨው። ስለዚህ እሱን የሚያበዛም ሰው ደም ብዛት በተለይ ካለበት እንደዛ አይነት ነገሮች እና ዳጣ ድልህ የመሳሰሉትም በጣም ጨው ስለሚበዛባቸው ጨው ስለሚያቆየው እነዛን አይነት ምግቦች እነሱን መቀነስ ይኖርባቸዋል። ቀስ እያለ የሚደረግ ነገር ነው። በአንድ ጊዜ ጨው ቀርቶ ምግቡም ስለሚያስጠላ እንዳይበሉ ያህል አይደለም። በትንሽ በትንሹ ቀስ እያሉ መቀነስ ይኖርባቸዋል። ቡና እንትን አለው ግን በጣም እንደስከነ ጭራሻት እንኳ አይደለም። ግን ምናልባት በቀን 3 ጊዜ ቡና ተፈልቶ 3ቱንም እስከ 3ኛ ድረስ ባይጠጣ አትሊስት ይመረጣል። በቀን አንድ ጊዜ 2-3 ሲኒ በቂ ይሆናል። በዛ መልኩ እንት መታለፍ ይችላል። ሌላውም እንግዲህ በጊዜ በሰዓት መብላት፣ መጠኑ መቆጣጠር፣ አትክልቶች ፍራፍሬዎችን በርከት አድርጎ መብላት የሚመከሩ ናቸው ለደም ብዛት። እና በተቻለ መጠን ወደዛ አቅጣጫ ቀስ እያለንም ቢሆን በነደርስ በጣም ብዙ አስተዋጽኦ ይኖረዋል። በነፍሰ ጡርነት ጊዜ የተለያየ አመጋገብ መከተል ያለብን ያው ይኖራል አይደል? እንትን ይላል በፊቱ አመጋገባችን ነፍሰ ጡር ባልሆኑበት ጊዜ ያለው አመጋገባቸው የተዛባ ከሆነ በዛን ወቅት አዎ በትክክል መመገብ ይኖርባቸዋል። ግን ሁልጊዜ ትክክለኛ አመጋገብ እየተመገቡ ቆይተው ከሆነ በዛውን ጊዜ ያንኑ ነው መቀጠል ያለባቸው። በጣም አይለይም እና ለጤነኛ ሰው ከሚመከረው ያን ያህል አይለይም። ለነፍሰ ጡር ምናልባት መጠንቀቅ ይኖርባቸዋል ቶሎ ተዋሳት ሰውነታቸው ውስጥ እንዳይገቡ፣ ምክንያቱም ልጁም እነሱም ናቸው የሚጎዱት። እነዚህ የቆዩ ነገሮችን በስሎ ተቀምጦ የቆየ ነገር ምናምን ብዙም ባይመገቡ ይመረጣል እንጂ በተረፈ የተመጣጠነ ከሁሉም ምግብ ክፍል የተመጣጠነ ምግብ መመገብ ይችላሉ። ያን ያህል አይለይም ጥሩ የሚመገቡ ከሆነ ከመጀመሪያው ጀምሮ። አንዳንድ ሰዎች የደም አይነታቸውን ይመረመሩና ከደም አይነት ጋር የሚሄደው ምግብ ይሄ ነው እያሉ የሚመገባቸው ምግቦች አሉ፣ የሚተዋቸው ምግቦች አሉ። አንቺ ከሙያሽ አንጻር እዚህ ላይ ምን አይነት አስተያየት ነው ያለሽ? በመረጃና በሳይንስ በሐኪሞች እና በሳይንስ በረድፍ ጥናት በሚያደርጉ ሐኪሞች መንገድ ምንም የተረጋገጠ መረጃ የለው። መጽሐፉ በጣም ብዙ ሰው ያነባዋል፣ በጣም ብዙ ሰው ይከተሏል፣ ብዙ ሰው ይጠይቀኛል። እኔንም የደም ክፍል ይሄ ነው ምን መገብ አለብኝ፣ ግን ምንም የተረጋገጠ መረጃ የለውም። እና እያንዳንዱ ምክር እዛ መጽሐፍ ላይ ወይም በዛ የተጠቀሰው ምክር የተወሰነ የምግብ ክፍሎችን አትብሉ ማለቱ አይቀርም። ኦ ከሆነ ይህንን ምግብ ወይ ስጋ ብቻ ነው የምትመገቡት፣ ወይ ደግሞ ኤ ከሆነ ይህንን አትመገቡም። እና ያንን ምግብ በምናወጣበት ወቅት ከወትሮ አመጋገባችን በምናወጣበት ወቅት የተወሰነ ኃይል አስቀርተናል፣ አንበላም ቀርቷል ማለት ነው። እና በዛ ምክንያት ነው ሰው የሚከሳም ከሆነ የሚከሳው እንጂ ምንም በሳይንስ የተደገፈ መረጃ የለውም። እና ሐኪሞችም ይህንን አድርጉ የሚል ሐኪም እንግዲህ በአውሮፓና በአሜሪካ አትሊስት የለው። ምናልባት ባለማወቅ አንዳንድ ሰዎች ጠልቀው ነገሩን ባለመመርመር ሊመስላቸው ይችላል። በመጽሐፍ አንዳንድ ነገር በመጽሐፍ ሲመጣ ትክክል ይመስለናል፣ ግን መረጃ ሳይንሳዊ መረጃ የለውም ከኋላ። የምክር አገልግሎት የግድ አንቺ ጋር ባይሆን በአመጋገብ እንዲህ አይነት በሽታዎችን መከላከል መቀነስ እንችላለን እና የዚህ በሽተኞች እንዲህ ዳየት ሻም ብታማክሩ እኔ ጋር ብትመጡ ማለት ትችላለሽ ምትዩ መልእክት ካለሽ ለነሱ? እንግዲህ አሁን ዋናው እንግዲህ ትልቁ አገራችን ውስጥ እየሰፋ የሄደው በፊት በአውሮፓ በአሜሪካ በጣም ነው የሚገኘው የተባለው ህመም፣ የልብ ህመም፣ የስኳር ህመም፣ ኮሌስትሮል መብዛት፣ የደም ብዛት አሁን በሀገራችን በአፍሪካ በጣም እየሰፋ ነው። እንደውም ከአፍሪካ ከታወቀችበት የምግብ እጥረት ጉዳት፣ ከኢንፌክሽን ከነሱ ሁሉ ሊበልጥ እየደረሰ ነው ያ የስኳር ህመምተኛ መጠን። እና እነሱ ሰዎች እንግዲህ በምግብ በቀላሉ በህክምና ብቻ ሳይሆን በምግብ በቀላሉ የሚደገፉበት ብዙ መንገድ አለ። እና አብዛኛው ህብረተሰብ የተለያየ መረጃ የሚያገኘው ከጓደኛ፣ ከጎረቤት፣
እና ትክክለኛ መረጃም አይደለም ግን መረጃ የሚያገኙበት ቦታም ብዙ ስለሌለ ከዚሁ እንደው ከዚሁ ይጠቅመኛል ብለው የሚወስዱ ብዙ መረጃ የተሳሳተ መረጃ ይኖራልና አንደኛ ነገር የሚያገኙት መረጃ እንደገና መጠየቅ ሌላም ሰው መጠየቅ የህክምና ባለሙያ መጠየቅ ነርስም ቢሆን ማንንም የሚያገኙትን ጠይቆ ማረጋጋት ምክንያቱም ብዙ ሰዎች በዚህ በተሳሳተ መረጃ በጣም ሲሰቃዩ ያጋጥመኛል እንዴት ነው ይሄን ነገር ካልሆነ ይህች ምግብ አልበላም ይሄንን ካልሆነ ይሄን ምግብ አልነካም እስከነጨራሹ እንደዚህ ነገር ማቀምሽ ማለት ምናምን የሚሉ ሰዎች አሉ ማድረግ ያን ያህል መቅረት የሌለበት ምግብ ያስቀራሉ እና እንዴት ነው እንዲጠይቁ አሁን ለምሳሌ አንዳንድ ቦታዎች እንደዚህ መረጃዎች ሆስፒታሎች ውስጥ መረጃዎች ሊኖሩ ይችላሉ ከነሱ መጠየቅ የልብ ማህበር ለምሳሌ አለ ተቋቋመ እነሱ እንደዚህ መረጃ ይሰጣሉ የስኳር ኢትዮጵያ ስኳር ማህበር አለ እነሱ መረጃ ይሰጣሉ እነሱንም በመጠየቅ ማረጋጋት የሚያገኙት መረጃ ትክክል ነው ወይ ትክክል አይደለም ወይ ለህማማቸው ይጠቅማል አይጠቅምም በተረፈ ደግሞ ሐኪማቸውን አብዛኞቹ ሐኪሞች እንግዲህ እንዲያቆኝ ያደረኩ ነው ሐኪማቸውን ቢያነጋግሩ ወደን የሚላኩበት መንገድ ይኖራል ሆስፒታሎችም ውስጥ መጥተው ከሌላ መነጋገርም ይችላሉ እንደዛ ሆነ የሚፈልጉት ወይም ደግሞ እንዳልኩሽ ከነዚህ ድርጅቶች መረጃ ማግኘት ይችላሉ ጋዜጣዎች ላይ አንዳንድ ጊዜ አንዳንድ ነገር ይጻፋል እነሱንም እንደዚሁ መከታተል መጠየቅ ይኖርባቸዋል ብቻ አንድ ቦታ ብቻ አይጠይቁ ብዙ ቦታ ጨማምረው ይጠይቁ አንድ መጽሔት ላይ በየወሩ በተከታታይ እንደምጽፍ ያውቃለሁ ግንዛቤ በማስጨበጥ እንትኑ ላይ በጣም በሰፊው ተሰማርተሻል ስለሱ ስራሽን ነገር አዎ እዛ ላይ እንግዲህ በተቻለኝ መጠን የምግብ ይመስለኛል በሀገራችን ምግብ ቀላል ቤታችን ምናዘጋጀው ነው ሐኪም አዞልን አይደለም ተቸግረን አይደለም ያን ያህል ምናመጣውና ቀላል ነገር ሆኖ ስለማያውት ነው መሰለኝ ብዙም ትኩረት ያቃሉ እንደሚጠቅም ለማሙ እንደሚያስተካክል ግን ብዙም ትኩረት እየተሰጠው አይደለምና በተቻለ መጠን ጥቅሙ ይሄን ያህል ነው የሚል መረጃ ከደረሳቸው የተሻለ ጥንቃቄ ያደርጋሉ የሚል ሐሳብ ስላለኝ በዛ መልኩ ይሄንን ዕውቀት እንዲያገኙ በማጋዚኑም በምንም ይሄ መረጃ ቢላክ ሁሉንም ሰው ማድረስ እንደማልችል አቃለሁ ግን ምናልባት በጽሁፍ በመረጃ የተሻለ ግንዛቤ እንዲያገኙና የሚፈልጉትን ደግሞ ጥያቄ ደግሞ ከዛም ባሻገር መጠየቅ እንዲችሉ ይሄ ስለ በተለይ በእነዚህ በዋናዎቹ ህመሞች ላይ በደም ብዛት ስኳር ኮሌስትሮል በነዛ ላይ አንዳንድ ነገሮች ይጽፋሉ እና በተቻለኝ መጠን የሚቻለኝ ቦታ ሁሉ እንደዛ ማድረግ ብቻ ደስ ይለኛል ዶክተር ዘላለም በዚህ ሙያ ውስጥ ባትኖሪ ምን ትሰሪ ነበር እስቲ ሌላ ነገር ምን ያስደስትሻል እንግዲህ ህክምናው ነው ሌላው በፊት እሱን ትቼ ነው ይሄንን አሁን የምሰራው ህክምና ዳይሬክትሊ ህክምና አልሰራም አንዱ እሱ ነው ሌላ እንግዲህ ሌላ ምንም ነገር አስቤ ረቀውነት ለመናገር ምክንያቱም እንደዚህ መርጬ ትቼው የሄድኩት ሌላ ነገር ምንም ነገር የለምና ወደ ኋላ ዞር ማሰብ ያቅተኛል ምናልባት አንዳንድ የእጅ ስራ ነገሮች እንጃ ምናልባት ቤተሰብ መስርተሻል መሰረቱ እሺ እስቲ ዶክተር ዘላለም ደበበ መንገድ መጓዝን ፈልጋለን ለሚሉ እሷ አርያችን ናት ለሚሉ ወጣቶች ባንች ሙያ መሄድ ለሚፈልጉ ስለሳለፍሽ ጎዳና ስለውጣ ወረዶቹ ስለጥሩ ነገሮቹ በአጠቃላይ ምን ትያቸዋለሽ ለልጆችስ ምን ትመክራቸዋለሽ እንግዲህ ይሄንን ትምህርቱን ለመማር ለሚፈልጉ ማለት እንግዲህ አሁን እዚህ ስለሌለ ይሄንን ትምህርት አሁን መማር ትችላላችሁ ለማለት ሳይሆን ግን መጀመር ይችላል ኒውትሪሽን ትምህርት ይኖራልና በዚህ መልኩ ፍላጎት ያላቸው ሰዎች እንግዲህ እኔ ብዙም ወጣ ወረድ አጋጠመኝ ምለው የለም ወይም ደግሞ ካለም ረስቸዋለሁ አንዴ ካለፈ መጥፎ ነገር ይረሳል አይደል ለግነቱ ብዙም ማስታወሰው የለም ፈልጋለሁ ብለው ካሉ ልክ ሌላውንም ነገር እንደሚማሩት በዛ አቅጣጫ መሄድ ይችላሉ ኒውትሪሽን መጀመር ይችላሉ ኒውትሪሽኑን ተምረው በጨረሱ ወቅት ምናልባት እድለኛ ከሆነ የዳይቴቲክስ ትምህርቱም ይጀመር ይሆናል እስከዛ እና ብዙ አይቀራቸው ዳይቴሽን ለመሆን ያው ሰውን ማማከር ሰውን አንድ ለአንድ መነጋገር የሰውን ባህሪ ማወቅና ማጥናትና እንዴት መመከር እንዳለበት ማወቅ ነው ጭማሪ እንግዲህ ትሬኒንግ የሚሆነው እና ሩቅ አይሆንም ሩቅ ነው ብዬ አላስብም እንደዛ ማጥናት የሚፈልጉ ሰዎች ሁሉ አሁን መጀመር ይችላሉ አለ ካለን ድረስ ያን ያህል የሚያቅት ነገር የለም ጥረቱ ነው የሚያስፈልገው ፍላጎቱ ነው የሚያስፈልገው እንጂ እኔ ምንም ያስቸግራል ምለው እስካሁን ያጋጠመኝ የለም እና ለምናገር